በዚህኛው ቱቶሪያል በብሬል ቁጥሮችን እንዴት እንደምትጽፉ አሳያችኋለሁ። በብሬል ቁጥሮችን ለመጻፍ መጀመሪያ ከኤ እስከ ጂ ያሉትን የእንግሊዝኛን ካራክተሮች ማወቅ ያስፈልጋል። ምክንያቱም ኤ ማለት 1 ነች፣ ቢ ማለት 2፣ ሲ 3፣ ዲ 4፣ ኢ 5፣ ኤፍ 6፣ ጂ 7፣ ኤች 8፣ አይ 9 እና ጄ 0 ነች ማለት ነው። ይሄን ከመጻፋችን በፊት ግን ቁጥርን ከሌሎች ፊደላት ለመለየት ይሄን ሳይን እንጠቀማለን። ይሄኛው ሳይን ነምበር ሳይን ይባላል በብሬል ላይ። ከኤ እስከ ጄ ባሉት በእንግሊዝኛ ካራክተሮች ላይ ይሄን ምልክት ከፊት ለፊታቸው ላይ ከጻፋችሁ እኚህን ፊደላት ወደ ቁጥር ቀየራችሁ ማለት ነው። ይሄን ቪዲዮ ከመከታተላችሁ በፊት ከዚህ በፊት የእንግሊዝኛ ካራክተር እንዴት እንደምትጽፉ አንድ ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። እስቲ በባዶ ኬ ላይ እንዴት ቁጥሮችን እንደምትጽፉ ላሳያችሁ። ስለዚህ አንድን ቁጥር ለመጻፍ በትንሹ 2 ኪ ያስፈልገኛል። በዚህኛው ላይ ነምበር ሳይን ጽፍበታለሁ፣ በዚህኛው ላይ ካራክተር ወይም ከእንግሊዝኛ ፊደላት ከኤ እስከ ጂ ያሉትን ጽፋለሁ ማለት ነው። ለምሳሌ ነምበር ሳይን የሚባለው ዶት 3 4 5 6 ጻፉ ማለት ከዚህ ቀጥሎ ያለው የእንግሊዝኛ ካራክተር ሳይሆን ቁጥር ነው፣ ነምበር ነው ማለት ነው። ለምሳሌ በሁለተኛው ኬ ላይ መጣችሁ ኤን ብትጽፉት አሁን ኤ ማለት አይደለም፣ ይሄ ከዚህ ጋር ሲደመር ነምበር 1 ጻፍ ማለት ነው። this is number 1 ኦኬ። ሁለተኛ ለምሳሌ እዚህ ጋር ሁለትን ለመጻፍ ዶት 3 ዶት 4 5 6 ጻፍን ማለት ከዚህ ቀጥሎ ያለው ቁጥር ነው ማለት ነው። ለምሳሌ ቢን ለመጻፍ 1 2 ከጻፋችሁ ቢ ማለት 2 ነች፣ ከነምበር ሳይን ጋር ተደምራ 2 ትሆናለች። 3ን ለመጻፍ መጀመሪያ ነምበር ሳይን እንጽፋለን ዶት 3 4 5 6 then ሲ ማለት ደግሞ ዶት 1 and ዶት 4 አሁን ስንት ጻፍን ማለት ነው? 3 አረግነው ማለት ነው። አራትን ለመጻፍ መጀመሪያ ነምበር ሳይን ዶት 3 4 5 6 then 4 ማለት ዲ ነች፣ ዲን ለመጻፍ ደግሞ ዶት 1 ዶት 4 and ዶት 5 this is number 4። number 5 ለመጻፍ አሁንም ነምበር ሳይን እንጽፋለን ዶት 3 ዶት 4 ዶት 5 ዶት 6 then ዲ ኢን እንጽፋለን። ኢን ለመጻፍ ደግሞ ዶት 1 and ዶት 5 this is number 5። number 6 ለመጻፍ ነምበር ሳይን ዶት 3 ዶት 4 ዶት 5 ዶት 6 then ኤፍ እንጽፋለን። ኤፍ ማለት ደግሞ ዶት 1 ዶት 2 ዶት 4 አሁን this is number 6። ዶት 3 ዶት 4 ዶት 5 ዶት 6 ይሄ ነምበር ሳይን ነው። 7ን ለመጻፍ ጂ እንጽፋለን ማለት ነው። ጂን ለመጻፍ ደግሞ ዶት 1 ዶት 2 ዶት 4 and ዶት 5 ይሄ 7። 8ን ለመጻፍ ነምበር ሳይን ፈርስት ዶት 3 ዶት 4 ዶት 5 ዶት 6 then ጂኤች እንጽፋለን። ኤች ማለት ደግሞ ዶት 1 ዶት 2 and ዶት 5 this is h therefore this is number 8። number 9 ለመጻፍ first dot number sign dot 3 4 5 6 then i ደግሞ ማለት ዶት 2 እና ዶት 4 ነች therefore ይሄኛው number 9። አሁን ደግሞ 0ን እንጽፋታለን። 0ን ለመጻፍ first number sign dot 3 4 5 6 then ጄን እንጽፋለን ማለት ነው። ጄን ከጻፍን ጄ ማለት ደግሞ ዶት 2 ዶት 4 and ዶት 5 እቺ አሁን 0 ነች ማለት ነው። therefore እኚህን 10 ዲጂቶችን በመጠቀም የፈለግነውን አይነት ቁጥር መጻፍ እንችላለን። ለምሳሌ 10 ጽፌ ላሳያችሁ። 10 ለመጻፍ አሁን 10 ማለት ነምበር ሳይን እንጽፋለን፣ 1 እንጽፋለን፣ 0 እንጽፋለን። 3 ኪዎች ያስፈልጉናል ማለት ነው። መጀመሪያ 10ን ለመጻፍ ዶት 3 ዶት 4 ዶት 5 ዶት 6 this is number sign። ከዛም በመቀጠል 1 እንጽፋለሁ። 1 ማለት ኤ በሁለተኛው ኪ ላይ መጣችሁ 0 ለመጻፍ ጄ እንጽፋላችሁ ማለት ነው። ጄ ደግሞ ዶት 2 ዶት 4 and ዶት
5 አሁን እቺ ማለት ምን ማለት ነው 10 ጻፋችሁ ማለት ነው ለምሳሌ 20 ጽፌ ላሳያችሁ አሁንም ነምበር ሳይን እንጽፋለን .3.4.5.6 20 ለመጻፍ b ትጽፋላችሁ b ማለት ደግሞ .1 and .2 therefore the 20 ለመጻፍ j እንጽፋለን 0 ለማድረግ .2.4 and .5 በዚህ አይነት መንገድ የፈለጋችሁትን ቁጥር መጻፍ ትችላላችሁ ስለዚህ በብሬል ቁጥሮችን ለመጻፍ ከa እስከ g ያሉትን የእንግሊዝኛ ካራክተር ማወቅና ነምበር ሳይን በመጨመር የፈለጋችሁትን ቁጥር መጻፍ ትችላላችሁ ስለተከታተላችሁኝ አመሰግናለሁ